ሰላም ወዲ ስለህይወት ቤተሰቦቻችን አዲሱን የስለህይወት ድረገጻችንን ጎብኝተዋል እንግዲያው ካላዩ ከታች ያለውን ሊንክ በመጫን አሊያም www.sileh.com በማለት ገጻችንን መጎብኘት ይችላሉ በገጻችን በስለህይወት ፕሮግራም ላይ መሳተፍ ለምትፈልጉ በተዘጋጀለት ቅጽ በመመስገብና አብራውን በትወናና በተያያዥ ስራዎች መስራት ይችላሉ ሐሳብ እና አስተያየቶን በቀጥታ ለዝግጅት ክፍሉ ማቅረብ ይችላሉ አዳዲስ ስራዎችን ቀድሞ ያገኛሉ ታዲያ አሁኑኑ ገጻችንን ይጎብኙ sileh.com